አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን ቻናል ተከታታዮች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ስለምትከታተሉኝ ሐሳብ አስተያየቶቻችሁን ስለምትሰጡኝ ቤተሰቦቼ ሁሉ ክብር ይስጥልኝ እጅግ በጣም አመሰግናለሁ። ኑሩልኝ እንምለው ለቤት አዲስ የሆናችሁ ሐውለት እንዳለ ማዓዛ ባላለው ቻናላችንን ሰብስክራይብ በማድረግ እንድትቀላቀሉን የቤተሰቦቻችን አባል እንድትሆኑ ሐሳብ አስተያየቶቻችሁን በመስጠት ያላችሁን እይታ ሼር እንድታደርጉን ባክብሮት ጋብዛለሁኝ። ቤተሰቦቼ ላይክ ሼር በማድረግ አሁንም ያበረታታችሁ ነው አሁንም ከጎኔ እንድትሆኑ ባላስም ጠይቃለሁኝ። ኢንሻአላህ ዛሬ ምን ይዤላችሁ መጣው መሰላችሁ? ትዳራችሁ ላይ የተጨነቃችሁ በቃ ከባድ ችግር ደርሶባችሁ ሊሆን ይችላል። ብዙ ያለ መግባባቱ በእናንተ ቤት ውስጥ ተፈጥሮ ሊሆን ይችላል። በቃ ለንግባባ አንችልም ፍቺ ነው መፍትሄው ብላችሁ ለፍቺ ልባችሁ ያዘነበለ ለፍቺ እየተዘጋጃችሁ ወይም ምርጫችሁን ያንላደረጋችሁ ቤተሰቦቼ ምናልባት ከዛ በፊት እንደዚህ አይነት ውሳኔ ከመወሰናችሁ በፊት እነዚህ ነጥቦች እነዚህ ለይታዎች ብታዩዋቸው ሊጠቅማችሁ ይችላል። ትዳራችሁ ልታድኑበት ትችላላችሁ በያሰብኳቸውን ሐሳቦች ይዤላችሁ መጥቻለሁኝ። አብራችሁን ቆይታችሁ ጥሩ ነገር ምትማሩበት የሆነ በቤታችሁ ለውጥ የሚያመጣ ነገር ኢንሻአላህ ታገኛላችሁ በያስባለሁኝ። ቀጥታ ወደ ፕሮግራም ይገባለሁ። እሺ ቤተሰቦቼ ምን መሰላችሁ? በመጀመሪያ ደረጃ አንቺ ቤት ውስጥ ዛሬ የተከሰተው ችግር አንቺ ላይ በጣም ጫና ፈጥሮ ለፍቺ እንድትዘጋጂ ያደረገሽ ችግር ብዙ ቤቶች ላይ ተፈጥሮ ያቃል፣ ብዙ ቦታዎች ላይ ተከስቶ ያቃል። ነገር ግን እነዛ ብዙ ትዳሮች፣ እነዛ ብዙ ሰዎች፣ እነዛ ብዙ ሰው ህይወቶች ተበትነዋል ወይ? እውነት በዚህ ችግር ምክንያት በዚህ አለመግባባት ወይም እኔ ላይ በደረሰው ነገር ምክንያት ብዙሃኖች ትዳራቸውን ፈተዋል ወይ ብለሽ ጠይቂ። ምክንያቱም የትኛውም ችግር መፍትሄ አለ። እናም መጀመሪያ ላይ አንቺ ቤት ችግር ሲፈጠር ያ ችግር ከአቅምሽ በላይ እንደሆነ ስታስቢ፣ በጣም ስትጨነቂ እና መጥፎ ወደሆነ ውሳኔ ከመሄድሽ በፊት የትኛውም ችግር መፍትሄ አለው ብለሽ አስቢ። እናም ያንቺ አይነት ችግር ያንቺ አይነት በደልና ውጣ ውረድ ደርሶባቸው ቤተሰባቸውን ትዳራቸውን ያዳኑ ብዙ ሰዎች እንዳሉ እመኝ። እናም እነሱ በምን መንገድ አዳኑ፣ በምን መንገድ ከዛ ችግር ወጡ የሚለውን ነገር ለማወቅ ሞክሪ። ቀጥታ የሆነ ችግር ሲገጥመን በቃ መፍትሄውን ትንሽ እኛ ብዙ ጊዜ አጭር መንገድ ስለምንጠቀም ነው፣ ለነገሮቻችን ሾርት ከት ስለምንፈልግ ነው። አሁን ላይ ያለን ትውልዶች የሚያታግልን ነገር አንፈልግም። ነገር ግን የትኛውም ስኬት የትኛውም አሸናፊነት በውጣ ውረድ ነው የሚመጣው፣ በትግል ነው የሚመጣው እንጂ ማንም ሰው አሸንፎ አልተወለደም። ማንም ሰው ትዳርን ሲጀምረው በስኬት ብቻ ያማረ ሆኖ እንዲሄድለት አልተሰጠውም። ሰዎች ስኬታማ ሆኖ ትዳራቸው ላይ ረጅም ጊዜያትን የሚያሳልፉት ቻሌንጆችን ስለሚያልፉ ነው፣ በትግል ውስጥ በመከራ ውስጥ ስለሚያልፉ ነው። ችግሮችን ደግሞ መፍትሄያቸውን በመፈለግ ባለመድከም ለመፍትሄያቸው በመስራት ስለሚያምን ብዙ ሰው ትዳሩን አቁሞ ረዥም ጊዜ መጓዝ የሚችለው። ስለዚህ አሁን እኔ ጋ የደረሰው ነገር ያለፉትን ሰዎች እንዴት አድርጌ ላግኝ የሚለውን ነገር አስበሽ እነዛን ሰዎች ትዳራቸውን ያዳኑ ሰዎች ከዚህ ችግር የወጡ ሰዎችን ብታናግሪ ጥሩ መፍትሄ ታገኛለሽ። አንቺም ሁሌም ፍቺ አጭር መንገድ ነው፣ ቀላል መንገድ ነው። ከቀላሉ መንገድ የተሻለ ከባዱ መንገድ ምረጪ፣ የሚያታግልሽን፣ የሚያለፋሽን፣ የሚያደክምሽን። ስለዚህ ለዚህ ቤት፣ ለዚህ ኑሮ፣ ለዚህ ትዳር ከዚህ የተሻለ መፍትሄ ይገባዋል ብለሽ በማመን ወደ መፍትሄው መታገልን ነው እንጂ ወደ ፍቺ መታገል አግባብነት የሌለው ነገር ስለሆነ መጀመሪያ ላይ በዚህ መንገድ ብታዩ የገጠመሽን ችግር ጥሩ ነው። ሌላው ከፍቺ በኋላ የሚጠብቅሽን ዓለም፣ ከፍቺ በኋላ የሚጠብቅሽን ህይወት፣ ከፍቺ በኋላ ሊኖርሽ የሚችለውን
የህይወት መንገድ በደንብ አስቢበት። አንዳንዴ እኛ ከዛ ነገር ለመላቀቅ ካለን ጉጉት ወይም ችግሩ ከሚፈጥርብን ጫና የተነሳ እንዳልኳችሁ አጭሩን መንገድ መርጠን ዘለን ከወጣን በኋላ ከባድ ችግር ውስጥ እንገባለን። የኛ ማህበረሰብ አመለካከት በጣም ከባድ ነው። የኛ ኑሮ በጣም ከባድ ነው። ከፍቺ በኋላ ህይወት የለም ይያልኩኝ አይደለም። ከፍቺ በኋላ ደስታ የለም ይያልኩኝ አይደለም። ነገር ግን በቤተሰብ ውስጥ በትዳር ውስጥ አሁን ባለሽ በኑሮ ሂደት ውስጥ ያለሽን ደስታና ያለሽን ሰክሰስፉልነት እውነት ከትዳር በኋላ ያን ደስታ ታገኛለሽ ወይ? ምናልባት አንቺ ብዙ ምርጫ አለሽ። ብዙ ሰዎች በዙሪያ ያሉ፣ ብዙ ሴቶች በዙሪያ ያሉ፣ ብዙ ወንዶች በዙሪያ አሉ ብላችሁ ስለምታስቡ ሊሆን ይችላል ዘላችሁ አቋራጩን መንገድ የምትፈልጉት። ነገር ግን ያገሬ ሰው ሲታረት ምን ይላል? ጉልድቻ ቢቀያየር ወጣ ያጣፍጥም። እቺን ሴት ስታገባት ልክ አሁን ውጪ ላይ እንደምታያቸው ሰዎች እሷም አንቺም እንደዛው አሁን ላይ እንደሚያማምልሉሽ ወይም ደግሞ የከሌ ሚስት በሆንኩ ይሄ ሰው ያይገባኝም ብለሽ ልትፈጪው እንደተዘጋጀሽ ትዳርሽ ማለሽበት ላይ ገባሽ እዚህም ትዳር ውስጥ። ስለዚህ ይሄን ትዳር ማሳመር እንደምትፈልጊው አይነት ሼፕ፣ እንደምትፈልጊው አይነት ቅርጽ፣ እንደምትፈልጊው አይነት ሰው ማድረግ ነው እንጂ መውጣት ከዚህ ነገር መራቅ ትክክለኛ የመፍትሄ ሐሳብ አይደለም። እናም ከፍቺ በኋላ ሚኖረንን ህይወት ሚኖረንን የኑሮ ዑደት ከዛ በኋላ የሚጠብቀንን ነገር ቀድመን ከመውጣታችን በፊት ቁጭ ብለን ብናስብና ብናስተነትን ለውሳኔያችን በጣም ይጠቅመናል። ለዛም ደግሞ በጣም እንደዚህ አይነት ችግሮች በተፈጠሩ እንደዚህ አይነት ውሳኔ ውስጥ ለመግባት የሚያንደረድሯችሁ አይነት እንደዚህ አይነት ውሳኔ ውስጥ የሚያስገቧችሁ አይነት ነገር ሲፈጠር የተወሰነ ጊዜ ጋፕ መፍጠር ሳትለያዩ ወደ ፍቺ ሂደት ውስጥ ሳትሄዱ ለ10 ቀንም ለ15 ቀንም ለወራትም ሊሆን ይችላል ተራርቃችሁ እስኪ ከዛ ሰው ያጣችሁትን ነገር ብቻችሁን ሆናችሁ ገምግሙት። ከሷ ያጣኸውን ነገር ብቻህን ሆነክ እራቅ ብለህ ከሷ ተገለለክ ገምግመው የትዳርን ህይወት ህይወትሽን ማለት ነው። በዛ ሰዓት እርቃችሁ በመራራቁት ሰው ማንነቱ የሚታወቀው ስታጩ ነው፣ ካጠገብሽ ሲለይ ሲርቅሽ ነው። እና ያንን የሱን መልካም ጎኖች ከሱ ያገኘሽውን ጥሩ ነገር ማሰብ ማስተንተን ትጀምራላችሁ። በዛ ሰዓት እሱን ብታጩ ለዘላለም ከሱ ጋር የመቆራረጥና ፍቺ የሚባለው ሂደት ውስጥ ብትገቢ ሊያጋጥምሽ የሚችለውን ነገር በደንብ ማሰብ ማስተንተን ትጀምራላችሁ። እናም ውሳኔሽን ሊቀይርልሽ የሚችል ጥሩ አጋጣሚ ነው የሚሆነው። ራስሽን ታዳምጫለሽ በብቸኝነት ውስጥ በመገለል ውስጥ ከሱ በመራቅ ውስጥ እሱን ትገመግሚያለሽ፣ እሷን ትገመግማለክ። ሚስቴክ እንደ በቃ አብራችሁ በነበራችሁ ሰዓት በትዳር ተቆራኝታችሁ ቤታችሁን በምትመሩ ሰዓት የነበረው ሴሪሞኒ የነበረው አብሮነት ብዙ ነገሮችን ስታጪ ራስሽን አርቀሽ ከሱ ያኔ እሱ ዋጋ የሱ ዋጋ ሊገባችሁ ይችላል፣ ልታቁት ትችላላችሁ። እና ኖ ይህን ሰው ላጣው አይገባም፣ ይችን ሴት ላጣት አይገባም። ችግሩን መፍታት ነው እንጂ ባልን መፍታት ሚስትን መፍታት መፍትሄ አይደለም ወደሚለው ነገር ሊያመጣ ስለሚችል ወደ ፍቺ ቆራጥ እርምጃ ከመሄድ በፊት እራሳችሁን በማራቅ በመለያየት በደንብ ራሳችሁ የምታዳምጡበት ስለ ትዳራችሁ በደንብ የምታስቡበት ስለ ስህተቶቻችሁ ስለ ድክመቶቻችሁ ስለ ጥንካሬና እናንተን ስለሚያዋሃዳችሁ መልካም ነገሮች የማሰብ እድሉን ልታገኙ ስለምትችሉ ከፍቺ በኋላ ሊመጣ የሚችለውን ነገር ርቃችሁ ልታዩት ትችላላችሁ። በትንሽ ርቀት ውስጥ በመለያየት ውስጥ ልታዩት ትችላላችሁ እና ያንን ነገር ማየት ያስፈልጋል። ሌላው ፍጹም በተረጋጋና አሁን ተራርቃችሁ ምን ብላችሁ ራሳችሁን ካያችሁ ራሳችሁን ካዳመጣችሁ ተፋተን ችግራችንን መፍታት እንችላለን፣ እንደገና ተፋተን የሚጠብቀን ህይወት ምንድን ነው ብላችሁ በመራራቅ ውስጥ ራሳችሁን ካሳለፋችሁ በኋላ በደንብ ተረጋግታችሁ በዘመናዊ መንገድ በሰለጠነ መንገድ የመነጋገርን ጥበብ መለማመድ መቻል አለባችሁ። በቃ ቁጭ ብላችሁ
በደንብ ተደማምጣችሁ በደንብ ፊል ተደራርጋችሁ ከተራራቃችሁ በኋላ ናፍቆቱም እንደገና የዛን ሰው መልካምነትም የማየትን ነገር ስለሚኖር ያኔ ተገናኝታችሁ በደንብ የምታወሩበትን የምትወያዩበትን እና ምን ነበር እንደዚህ አይነት ውሳኔ እንድንወስን ያደረገን ምን ነበር ችግራችን ምን ነበር ክፍተታችን ብላችሁ የምትወያዩበትን ኢንቫይሮንመንት አካባቢ ብፈጥሩ በጣም የተሻለ መፍትሄ ሊያመጣ ይችላል። ይሄን ነገር ሁሉ ነገር ገምግማችሁ ከዛ በኋላ ምክንያቱም ሰው ሲራራቅ ይነፋፈቃል፣ ሲራራቅ ይፈላለጋል፣ ሲራራቅ ይተዋወቃል። አንዳንዴ ቤት ውስጥ በጣም ስለምንሰለች ነው ቶሎ ስለምንሰለቻች ነው ወደ ቃጭሩ መንገድ ምናመራውና በጣም በሰለጠነና በቃልክ እንደ ውስጥ ጓደኛ እንደ ልብ ጓደኛ ሆናችሁ የምትነጋገሩበትን መንገድ ማመቻቸት ጥሩ አማራጭ ነው። እንደዚህ አይነት ውሳኔ ከመወሰን በፊት ትዳራችሁን ለማዳን ማለት ነው። ሌላው በተቻለ መጠን ባለሙያዎችን ማናገር። ይሄ ነገር እኔ ሁሉም ቪዲዮዎች ላይ እላለሁኝ፣ ሁሌም ምለውም ነገር ነው። ሰው መጀመሪያ ደረጃ የራሱ መድኃኒት እራሱ ነው። በቃ ለራሱ መድኃኒቱ እራሱ ነው፣ የራሱ መፍትሄ እራሱ ነው። ምክንያቱም ችግሩን ከኛ ስለሆነ የችግሩን ማመንጮች እኛ ስለሆነ እና ሁሌም አንድ ችግር ሲፈጠር ለዚህ ችግር ብዙ ጊዜኛ መንሳሳተው ሰክሰስፉል ሰክሰስ ላይ እጃችንን እናስገባለን። ስኬቶች ላይ፣ ማሸነፎች ላይ፣ ተላልቅ ነገሮች ላይ፣ የሚያስደስቱ ነገሮች ላይ የኔም እጅ አለበት፣ የኔም አስተዋጽኦ አለበት፣ እኔ ስላለሁኝ ነው፣ እኔም ስለደገፍኩኝ ነው እንላለን። ችግር ሲፈጠር ግን በቤት ውስጥ ሁሌም እናማሃኛለን። ጥፋቱን አንድ ሰው ላይ ብቻ የመደምደም አንድ ሰው ላይ ብቻ የማላከክ ነገር አይደለም። ባልና ሚስት አብረው የሚኖሩ ሰዎች ለችግርም እኩል ማዋጮ አላቸው፣ ለስኬትም እኩል ማዋጮ አላቸው። ስለዚህ እኔ ተበደልኩኝ፣ ተገፋው፣ ይሄ ሁሉ በደል ደረሰብኝ ያልነውን ያህል ለዚህም ነገር የኔም አስተዋጽኦ አለበት፣ የኔም እጅ አለበት፣ እኔም እዚህ ጋር ያጠፋሁት ነገር አለ ብለን እራሳችንንም የችግሩ አባል ማድረግ አለብን፣ የችግሩ መንስኤ ማድረግ አለብን። እኛ ላይ ብቻ ችግር የደረሰ እኛ ብቻ ተጎጂ አድርገን ራሳችንን ማቅረብ የለብን። ለዚህ ነገርም አስተዋጽኦ አለ። አስተዋጽኦ የተለ ምን ነበር? በግልጽነት አለመነጋገርም ግን አስተዋጽኦ ነው። በእርግጠኝነት ሰው ከመሬት ተነስቶ ከሰው ጋር ችግር ውስጥ አይገባም። እኔና ባለቤቴ የችግር ውስጥ የገባ ነው ወይ አለመግባባት የተፈጠረው አብረን ስለሆንን ነው። በአብሮነት ውስጥ ነው ችግሮችም የሚመጡት። ስለዚህ የኔም እጅ አለበት። ሁሌም ለጥሩ ነገር ኃላፊነት እንደምንወስድ ክሬዲቱን እንደምንወስድ ለመጥፎም ነገር ክሬዲቱን መውሰድ መቻል አለብን። እንደዛ ሲሆን በደንብ የመተማመን ነገር ይኖራል። ብሌም አናረግም፣ ሁሌም ሰዎችን አንወቅም፣ ሁሌም ሰዎችን ጥፋተኛ አናደርጋቸው። እኛም ማስተዋል እኔም እኮ ይህ ችግር ነበረብኝ፣ አንተ ግን እንዲህ አድርገሃል፣ አንቺ እኮ ይህን ይህን አድርገሽኛል፣ ቢሆንም ግን እኔም ይህን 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 ነገር አጥፍቼብሻለሁ ወደ ማለት እንመጣለን። ይሄ ደግሞ ወደ ጥሩ መግባባት ያመጣናል። እና ከዛም ባለፈ ባለሙያዎችን ማናገር ልማዱ ቢኖረን በጣም ጥሩ ነው። የሰለጠኑ ባለሙያዎችን የማናገር ከእነሱ ጋር ዲስከስ የማድረግ የመወያየት ነገር ቢኖር እኛ ላየነውን መንገድ እኛ ላየነውን ክፍተት ያሳዩናል እና ጥሩ መፍትሄ እናገኛለን ብዬ አስባለሁ። ሌላው ዋናውና በጣም ትልቁ ነገር ከዚህ በኋላ በጣም አብሶ ትዳር ውስጥ ገብታችሁ ልጆች ያፈራችሁ ሰዎች እናንተ ሳትፈልጓቸው ሳይፈልጉ ያመጣችኋቸውን ልጆች ቅድሚያ ልትሰጧቸው ይገባል። አንቺ ራስሽን ከዛ ነገር ለማውጣት ራስህን ከዛ ነገር ለማውጣት የፈጠነውን ያህል በእኛ መለያየት ውስጥ በእኛ መራራቅ ውስጥ ልጆቼ ላይ የሚደርሰው ነገር ምንድን ነው? ልጆቼ የሚያወጡት ነገር ምንድን ነው ብለን ልጆቻችንን ቅድሚያ ማስቀመጥ አለብን። ይሄ ፈጥነ እንደዚህ አይነት ውሳኔ እንዳንወስን ትልቅ
አቅምና ጉልበት ይሆነና ሁሌም እኛ ለመጣናቸው እኛ ለፈጠርናቸው አላህ ሰጥቶን እኛ ወደዚህ ምድር ለቀላቀልናቸው ልጆች ኃላፊነቱን መውሰድ አለብን። ለጥሩነታቸውም ለመጥፎነታቸውም የኛ ኃላፊነት ነው። እና በእኛ መለያየት ውስጥ የልጆችን ጉዳት የልጆችን መሰበር የልጆችን መበተን በጣም ልናስብበት ይገባል። ምክንያቱም ወላጅ ሆለደ በኋላ ከልጁ በላይ የሚወደው ከልጁ በላይ የሚሳሳለትና ቅድሚያ የሚሰጠው ነገር አለ ብዬ አላስብም። ይሄ የሁሉም ወላጆች ባህሪ ነው። ስለዚህ አንቺ ምን መልካም ሴት ብትሆኚ ምን ድንቅ እናት ብትሆኚ ክፉ አባትን ያህል እንኳን ቦታ አይኖርሽም። አንተም እንደዛው የቱንም ያህል የዓለማችን ልዩ አባት ብትሆን የመጥፎዋን እናት ያህል እንኳን ስፍራ አይኖርህም ልጆችህ ጋር። ስለዚህ ልጆች መጥፎም ቢሆን አባታቸውን ይፈልጋሉ፣ ክፉም ብትሆን እናታቸውን ይፈልጋሉ። ያን ቦታኛ ልንሸፍንላቸው አንችልም። ስለዚህ ጥያቄያቸው አያቆምም። በዛን ሰዓት ደግሞ እኛ ወደ አላስፈላጊ ነገር እንመጣለን። ይሄ ሁሉ ያረኩል እንዴ ይሁንኩል ለምንድን ነው ማተወኝ? እንሰለቻለን፣ እንደክማለን። ክፍተቶቻቸውን መሙላት ስለማንችል ለነሱ በመናደርገው ነገር ራሱ ድካምና ስልችት ውስጥ ስለምንገባ ልጆቻችን ወደ አላስፈላጊ መንገድ ይሄዱብናል። እና ቀደም ብለን ልጆቼ እኔን ቢያጡ ወይም አባታቸውን ቢያጡ ምን አይነት ህይወት ነው የሚኖራቸው? ለልጆቼ ምንድነው ያሳጣኋቸው ያለሁት? ምንድነው ልነጥቃቸው የተዘጋጀሁት? የቤተሰብን ፍቅር የእናት አባትን ፍቅር ማጣት ከምንም በላይ ነው። በጣም በከባድ ድህነት ውስጥ እናትና አባትን አግኝቶ ማደግ ትልቅ ጸጋ ነው፣ ትልቅ ነገር ነው። እና ቀደም ብለን ስለ ልጆቻችን በደንብ መጨነቅና ማሰብ መቻል አለብን። እንደዚህ አይነት ውሳኔ ውስጥ ከመግባታችን በፊት ያኔ ያረጋጋናል። በቃ ለልጆቼ ስል መስዋዕትነት እሆናለሁ፣ ለልጆቼ ስል ይህን ችግር እፈታዋለሁ፣ ከኔ በላይ ለምወደው ለምሳሳለት ልጄ ስል ይህን ጊዜ አልፈዋለሁ ወደ ማለቱ እንመጣለን። እናም ከምንም በላይ ለምንወዳቸው ልጆቻችን ቅድሚያ መስጠት አለብን። ምክንያቱም ነገ ስኬታቸው ታላቅነታቸው እኛን ነው የሚያስደስተው። ትልቁ ስኬት በወለድነው ልጅ ስኬታማ መሆን ነው። ትልቁም ኪሳራ ደግሞ በልጅ መክሰር ነው። የልጅ ኪሳራ በጣም ከባድ ነው። ስለዚህ ከራሳችን ከነፍሳችን አስፈልጠን ለልጆቻችን ማሰብ ከጀመርን ያኔ ከእንደዚህ አይነት መጥፎ ውሳኔዎች ራሳችንን ማግለል እንችላለን። ኢንሻአላህ። ሌላው መሸነፍ ነው። በቃ አብሶ ሴት ልጅ በተቻለ መጠን ነገሮች ላይ መሸነፍ መቻል አለባት። ነገሮችን አቅልላ ማለፍ መቻል አለባት። ለቅድም እንዳልኩሽ ለልጆችሽ ስትይ፣ ለነገ ህይወትሽ ስትይ፣ ለነገው ቪዥንሽ ስትይ ማየት የምትፈልጊው ነገር ስላለ ዛሬ ላይ ትንሹንም ትልቁንም ነገር ትልቅ ኢሹ አድርገን ግጭት ውስጥና የማይሆን ውሳኔ ውስጥ ከምንገባ መሸነፍን መለማመድ መቻል አለብን። እጅ መስጠትን አዎ በቃ እንጂ እልህ አያዋጣም። ሁለት ሰው እልህኛ ከሆነ ሁለት ሰው አልሸነፍ ባይ ሲሆን ነው ትዳር የሚፈርሰው። እና እኛ መሸነፍን መለማመድ መቻል አለብን። መሸነፍን መቀበል መቻል አለብን። ምንም ማለት አይደለም። የተሸነፍኩት ለልጄ ስል ነው፣ የተሸነፍኩት ለትዳሬ ስል ነው፣ የተጎዳሁት ሳይፈልጉ ላመጣኋቸው ልጆቼ ስል ነው ብለን በማሰብ መሸነፍ። አንዱ ሰው ካልተሸነፈ በስተቀር ችግር አይፈታም። ስለዚህ መሸነፍ ምንም ማለት አይደለም። አንዳንዴ እኮ ተሸንፈን ማሸነፍ አለ። እኛ ተሸንፈን ትዳራችንን ልጆቻችንን ሴኪውር ማድረግ ከቻለን ከዛ በላይ ማሸነፍ የለም። እና በዚህ መንገድ ብታዩት በጣም ጥሩ ነገር ነው። ኢንሻአላህ። ሌላው ለይቅርታ ዝግጁ መሆን ነው። ሁሌም በትዳር ውስጥ ሰው በትንሹም በትልቁም ይቅርታ እንዲጠየቅ ከፈለገ ጥሩ አይደለም። አንዳንዴ ይቅርታ ሳንጠየቅ ይቅርታ የምናደርጋቸው ነገሮች ሊኖሩን ይገባል። ብዙዎቻችን ግን ይቅርታም እየተጠየቅን ይቅርታ መስጠት ይከብደናል። ያ ነገር ልክ አይደለም። ሁሌም ሰው ከሰው ጋር አብሮ የሚኖረው በይቅርታና በምስጋና ነው። ምስጋናን መለማመድ፣
ይቅርታንም ደግሞ መለማመድ መቻል አለብን። ልባችንን ለይቅርታ ባዘጋጀነው ቁጥር ለተደረገልን ነገር ደግሞ ክሬዲት መስጠትና ምስጋናን ማብዛት በጀመርን ቁጥር አሸናፊዎችን ሆናለን። እና በተቻለ መጠን ባለትዳር የሆነን ሰዎች፣ ትዳር ውስጥ ያለን ሰዎች፣ ትዳራችን ደግሞ በጣም ችግር እየገጠመው እያስከፋን እያዘነን በመጣን ቁጥር ልባችንን ለይቅርታ ማበርታት፣ ለይቅርታ ማነሳሳት፣ የይቅርታ ሰው ለመሆን የምንችለውን ነገር ሁሉ ማድረግ መቻል አለብን። እንዲሁም ደግሞ የተደረገልንን ነገር የተሰጠንን ነገር ያለፈም ሊሆን ይችላል የሩቅ ዘመንም ሊሆን ይችላል እያሰብን ማመስገን መቻል አለብን። አጋሮቻችን ዛሬ ይህን ቢያደርግ እኮ ትላንት ይህን አድርጎልኝ ነበረ፣ ዛሬ እኮ እንደዚህ አይነት በደል ቢያደርስብኝ ትላንት እኮ ለእኔ እንደዚህ አይነት መስዋዕትነት ከፍሎልኝ ነበረ ብለን መልካም መልካሙን ነገር ስናስብ ልባችን ወደ ይቅርታ ይሸነፍልናል እና በፍጥነት እንዳንወስን ያደርገናል። ስለዚህ ለይቅርታ የተዘጋጀ ልብ በጣም ወሳኝነት አለው። በአብሮነት ውስጥ ለይቅርታ የተዘጋጀ ልብ ሊኖረን ይገባል። እንዲሁም አመስጋኝነት፣ ማመስገን ዛሬ በሚደረግልን ዛሬ ባለው ነገር አይደለም፣ ላለፈው ነገር ነው። አሁንም ላለው ነገር፣ ላለፈውም ነገር። ላለፈው ነገር ስናመሰግን ዛሬ ያለው ነገር ይቀልብናል። እናም ምስጋናና ይቅርታን በጣም መለማመድ አለብን። ሌላውና ዋናው መፍትሄ፣ ዋናው ፈውስ፣ ዋናው ነገር ያለው ሀያሉ እጅ ላይ ነው፣ ራህማን ራሂሙ ላይ ነው። እና ሁላችንም በእምነታችን ትዳር ውስጥ አብሶ ችግር ሲያጋጥመን ፊታችንን ወደ ፈጣሪያችን ማዞር አለብን። አሁን ላይ በጣም እየተዘነጋ ነው። በቃ ሁሉ ነገር እኛንን መፍትሄ፣ ሁሉ ነገር እኛ ንጋ ነው፣ ሁሉ ነገር የእኛ ነው የሚል ነገር ትምክት አለ ሁላችንም ውስጥ። እና የሁሉ ነገር መፍትሄ ያለው አላህ ጋ ነው። ስለዚህ ሁላችንም በምናምነው እምነት እነዚህን ነገሮች ራሱ እንድናስብ እንድናስተነስትን ነፍስያችንን እንድንገራ በደንብ ነገሮችን አይተን ለውሳኔ ራሱ እንድንደርስ ያለህ እርዳታ ያስፈልገናል። ስለዚህ እንደዚህ ሁሌም ትዳራችን ውስጥ ቤተሰባችን ውስጥ ችግር የሚመስል ነገር የሚያሰቃየን ነገር የሚያስጨንቀን ነገር ሲመጣ ቤተሰቦቼ ሁላችንም ወደ እምነታችን ወደ ፈጣሪያችን መዞር አለብን። የትኛውም ፈተና የሚመጣው በእኛ ስራ ስለሚሆን ምን አይነት ስራ ሰርቼ ነው? ምን አይነት ወንጀል አድርጌ ነው? ካልሆነስ እኔ ከኔ ምን ተፈል አላህዬ፣ እኔን ምን ልታሰየኝ ፈልገህ ነው? ጽናቴን ልፈትነው ነው ወይ? እምነቴን ልትፈትነው ነው ወይ? አሄራዬን ዱንያዬን ልትፈትነው ነው ወይ ብለን ወደ እምነታችን መመለስ በጣም መፍትሄ ያመጣል። አብሶ ፍቺ የሚባለውን ነገር ከመወሰናችን በፊት ወደ ፈጣሪያችን ዞረን መፍትሄውን ከሱ መፈለግ ትልቅ መፍትሄ ያመጣል። ከምንም በላይ ግን በፍቺ ህይወት ውስጥ ያሉ ፈተው ረዥም ጊዜ ያሳለፉ ቤተሰቦችን አግኝተን የማውራት ልምዱ ቢኖረን እንደዚህ አይነት ውሳኔ ውስጥ ከመግባቱ በፊት የፈቱ ሰዎችን በዙሪያችን ያሉ ቤተሰቦቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ፣ ማናቃቸውም ሰዎች ሊሆኑ ይችላሉ። ከፍቺ በኋላ ምን አይነት ህይወት ነው እየኖርሽ ያለሽ? ያኔ ውሳኔሽ ትክክል ነበረ ወይ? ትጸጸችበታለሽ ወይ? ለምን ነበር እንደዚህ አይነት ሂደት ውስጥ የገባሽው ብለን ሰውን የመጠየቅና በሰው ህይወት የመማርን ልምድ በጣም ማካበት አለብን። እኛ ጋር ከባድ ስህተት አለ። ምንድነው ያ ከባድ ስህተት? ሁሌ የምንማረው እኛ ጋር ሲደርስ ነው ማንኛውንም ነገር ላይ። ግን ሰው ከራሱ ህይወት ሳይሆን መማር ያለበት ከሰዎች ስህተት፣ ከሰዎች ህይወት መማር ከቻለ ህይወቱ ስኬታማ ይሆናል። እና ፍቺ የሚባለውን ነገር መለያየት የሚባለውን ነገር ልክ ከማሰባችን በፊት በመለያየት ውስጥ እያለፉ ያሉ ሰዎች ህይወት ምን አይነት ነው ብለን እነሱን የማማከርና የእነሱን ህይወት የማጤን ሂደት ቢኖረን በጣም እኛን ሊያድነን ይችላል፣ ከዚህ ነገር ሊያወጣን ይችላል። እንዲሁም ደግሞ ልጆችን ማናገር ልጆችን አብሶ በቤተሰብ መለያየት ውስጥ እያሳለፉ ያሉ ልጆችን ማናገር ብንችል ከእነሱ ጋር የምናየው ነገር እንደዚህ አይነት ውሳኔ እንድንወስን አያደርገንም። እና ኢንሻላህ የሁላችንንም ቤት የሁላችንንም ሰላም አላህ ይጠብቅልን። ካላህ ጎን ግን እኛ መቆም አለብን። ሁሌም እኛ ነገሮችን ለማስተካከል ዝግጁ ስንሆን ነው አላህም ነገሮችን የሚያስተካክልልን። እና ኢንሻላህ ችግርን መፍታት ነው እንጂ ትዳርን መፍታት ፈጽሞ መፍትሄ አይደለም።
ጉልቻ ቢቀያየር ወጣ ያጣፍጥም ይያልን ያለንን ነገር አክብረን መያዝን መለማመድ አለብን በያስባለን ኢንሻአላ። የዛሬ ፕሮግራም ይሄን ይመስል ነበር። ቤተሰቦቼ ሼር አድርጉ። ሼር ያደረጋችሁ አይደለም አሁን ኢንሻአላ ከወደዳችሁት ሼር አድርጉ። ሐሳብ አስተያየቶቻችሁን በክብር ቀበላለሁኝ መልስ ሰጣለሁኝ። እጅግ በጣም አመሰግናለሁ ስለነበረን ቆይታውንም በተሻሉ ነገሮች እንዲሁም የተለያዩ ሰዎችን ሐሳብ ህይወት ታሪክ ይዤላችሁ መጣለሁኝ። የዛሬን በዚህ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።